ደኢህዴን አስረኛ ድርጅታዊ ጉባኤውን ከመስከረም 18 እስከ 21 እንደሚያካሄድ የድርጅቱ ማዕከላዊ ኮሚቴ ጽህፈት ቤት ገለጸ። የጽህፈት ቤቱ ኃላፊ አቶ ሞገስ ባልቻ በሰጡት መግለጫ ጉባኤው በተለያዩ ጉዳዮች ላይ የሚመክር ሲሆን በተለይም አሁን በሀገር አቀፍ ደረጃ የመጣውን ለውጥ ወደ ክልሉ በተግባር መቀየር በሚቻልበት ዙሪያ ውሳኔዎች ይተላለፋሉ ብለዋል። በሀገር ደረጃ የመጡ ለውጦች ደኢህዴንም ድርሻ ስላለው ለውጦቹ እውን እንዲሆንም ትልቅ ሚና ሲጫወት ስለነበረ እነዚህ ለውጦች ሂደት ውስጥ የትኞቹ ጉዳዮች በብቃት እንደተሳኩ፣ የትኞቹ ጉዳዮች ጉድለት እንዳላቸው፣ በቀጣይ በሚኖሩ የለውጥ ሂደት ውስጥ ደግሞ አባሉም አመራሩም ሊኖረው የሚችል የትግል ምዕራፍ ምን ሊሆን እንደሚችል፣ ግልጸኝነት መፈጠር ያለባቸው ምን ሊሆን እንደሚችል በዚህ ዙሪያ ላይ በኢህአዴግ ደረጃ የተዘጋጀ የጋራ ሰነድ አለ። እነዚህ ሰነድ ላይ የደኢህዴን ጉባኤተኞች በዝርዝር መክሮበት ውይይት አድርጎበት ግልጸኝነት ይዞ ለቀጣይ ትግል አቋም ይዞ ትግሉን ሻርፕ የሚያደርጉበት ሁኔታ ይኖራል። አንዱ ነው። ሁለተኛው በ9ኛው ድርጅታዊ ጉባኤ የተቀመጡ አቅጣጫዎች አፈጻጸም ሪፖርት የሚገመገምበት ነው። ደኢህዴን የዜጎችን ፍላጎት ለማስተናገድ በሚያስችለው ደረጃ የፓርቲ ግንባታ ጥናት ቀድሞ ማካሄዱን የገለጹት ኃላፊው በፓርቲው ላይ የሚደረጉ ማስተካከያዎች ጉባኤው በሚያስቀምጠው አቅጣጫ ተፈጻሚ ይሆናል ብሏል። በሀገሪቱ ለመጣው ለውጥ ደኢህዴን የነበረው አስተዋጽኦ ምን ነበር በሚል ለቀረበላቸው ጥያቄ የጽህፈት ቤቱ ኃላፊ አቶ ሞገስ ባልቻ ምላሽ ሰጥተዋል። የደኢህዴን የለውጥ አመራሩ አልተቀበለም እንደዛ አይደለም በሚል የሚገለጸው ጉዳይ ስህተት ነው። በእርግጥ ኢንስቲትዩሽንና ግለሰቦችን ለይቶ ማየት ይጠይቃል። ደኢህዴን ውስጥ ያሉት ሁሉም ለውጡን ይፈልጋሉ ብሎ መውሰድ አይቻልም። ይሄ የደኢህዴን ብቻ አይሆንም። ብአዴን ውስጥም ይሄ ያለ፣ ኦህዴድ ውስጥም ያለ፣ ህወሓት ውስጥም ያለ። ስለዚህ ግለሰቦችን የወሰድን ከተቋም ጋር ካታግራይዝ ማድረግ ከቻል አስቸጋሪ ይሆናል።